ቁርስ አትገብጂኝ? ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ብድር ለምን ብድር እኮ ነው አልጋ ይዤ ነው ያለሁት ውጪ አልጋ ይዤ ነው ያለሁት የሆነ ሄክሊዘራ ፈልጌ ነው የሆነ የፕራንክ አይዲያ መጣልኝና እሱ ለመስራት የሆነ አልጋ ቤት የሆነ ፔጅም ውስጥ አልጋ ሲሉኝ ነው አሁን አንቺ እንደውዬ ልጠራት ነው የነን ገዝቻለሁ ከሴቶች እንትን የሴቶች እንጂ ባሉ ልብስ ምንም ሽጥበት ተዝናጃኔ ግዘውትና በዚህ የሷን የሆነ ፕራንክ ለመስራት ፈልጌ የነን ገዝቼ መጥቻለሁ አንዱ እየጠራታለሁ ማለት ነው እዚህ ምን እንደምላት አብራችሁ ተያላችሁ እንግዲህ ሲና አልጋውን ትንሽ እንትን ላርጋትና እዚህ ያደርኩ እንዲመስል ከዚያ በኋላ ደው እየጠራታለሁ ማለት ነው አብራችሁን ቆዩ እዚህ ማለት ነው እንደው ይልታ መደበላ እስኪ መደናገር ይለብኝ ነው ይሉነ ለናብሽ እንዴ ነው ወይ ይሰማ ምን ነው ተፈጀኝ ማለኛ ማታ መደውልሽልኝ እኮ ነው ነው ስለዚህ የኔን ትንሽ አምሽቼ ስለነበር ነው ደውልኩት ለነገር ነው አቤት ወጣሽ ወይስ ዘምሽ? ቤተኛ ካላንካ። ኦኬ። እናኔና ቁርስ አትገብሽ? ቁርስ አትገብሽ? ይሄ ነው። ይሄው ቦታ ላይ ማታ ከጓደኞቼ ጋር ወጥተን መሸብኝና አልገይ ያደር። እና እሺ እንዳታቆይኝ ግን እሺ ቴክስት አድርግልሻለሁ ቦታው ላይ ነው እሺ ቴክስት ይደረግለት ቴክስት ፍለተሉ ከዶን ድርስ ከዛት አርፈት ነው እንታቀለች እስኪ ለዛት ነው ዘለል ሆነ ስለዚህ ነው እንደዚህ ብሎ አልኩኝ ጥቃትና ለወጣ ነው ስላል ስኮላ ስወስድ ማታ ድረስ እሺ
በጣም ሲመሽ ወደ ቤት መሄድ አስጠላኝ ነው። እዚሁ በቅርብ ነው ነገር ግን ሳንሄድ ሳንሄድ እንትነሳማሽ ትናንት የቀደሙት እንትን ነበር። ኔትወርክ ሲያስቸግር ሲም ስቃይ ይሄ ነው ማለት ነው። እንዴት እንደገባን ያላቀምንም ይችላል
ምንም ይሁን ሲጧት መጥታስ ገብታብ ነው አይደል? ነሽ ከምሽ ለከኛ ነኝ ተፈኛ ፈልግ ለከኛ ነኝ ኮራን ተይቀደር ኮካል ደም እሺም ያለተኝ እሺ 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 ፍራንክ ይሁን እሺ አትቀልድ ነው ነው ይጀምር እዚህ አላደርኩ ምን አሁን ነው የምታውቁት ላንቺ እንደምስ እህ ትንሽ ለበሰጥ ያትብይ እህ እኔ ደሞ ከዚህ እንትን ራበኝ ምንም ገብኝ ዘርሽ ስትይ ይሄን ረሳውትና ራበኝ አሁን ገብጂ አልገብዝም አንገብዝም አዘው ይሄን እንትኑና ሃይሊ ጋ ነው ያገኘ ምን ሃይሊ ዩቲዩብ ጋ ሃይሊ ጋ ነው ያገኘ ነው ፈልገኝ ቤቱ ምን አንተ ቤት አንቆይ ታብቁ ለታችሁ ታብቁ አሳየችው ስጦታሽ በፌስታል አድርጌ አስቀምጨው አሪፍ ነው የሚመረጥኩልሽ የምትሸጠው ነው አያሽ ምጣለ አመሰግናለሁ ተለለ ግን ጠብቅሽ ምን እንደማረጋ አሳያለሁ እንደዚህ ማጫውተብኝ አትቀር ያለ ባለፈው ይበቃሽ የሚባለው ኧረ ወክ ጠብቅ ለሰው ውድ ነው የተከበራችሁ ተመልካቾቻችን እንግዲህ ቀደም እንደነገርኳችሁ በጣም ተጨንቄ ተጠብቤበት በጣም አሪፍ ነገር ሰርቻለሁ እየሰባለሁ ምን ተሰማሽ ግን ያው እንደገና ልጨኝ ነበር ግን እንደዚህ እንዳደረከኝ አትቀርም እሺ ብድሬ ይመስላል ዞን ቶሎ ትበሳጨሽ ነው እንዴ ለማንኛው በቀጣዩ የኔ ፕራንክ እስከምንገናኝ ሁለተኝ በቀጣዩ ስራችን እስከምንገናኝ ድረስ ሰላም ቆዩን ቸር ሆኑልን አብራችሁን ስለነበራችሁ ስለሆናችሁ እናመሰግናለን ላይክ ሰብስክራይብ ላይክ ሰብስክራይብ ሼር አድርጉን ቤተሰብ ሆኑ በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው ሰላም ነው።